ጫማን አስካ አንተ ፈልጋለህ እንዴ? ነው በቀደም ታስተውቀ የነበረው ጫማ ምን ታገለ ማን ይምናም የምትለው ጫማ ነገርን ተቆሙት የሚገርማችሁ ነገር ያለፉት 20 አመታት በርካታ ጊዜ እንቅልፌን ለመተኛት ሙከራ አድርጌያለሁ ነገር ግን በህልሜ የማየው ነገር በሙሉ የሚያስደነግጥ ጭራቅ ሲያሳድደኝ ሲጮህና ስባነን ነበር ሪም ፓን ጫማ መጠቀም ከጀመርኩ ጊዜ ጀምሮ ግን ሽዋ ለጥብዬ እተኛለሁ ማስደሳይ ጣም ጥሩ ፈገግታ ለተስተካከለ የጸጉር እድገት ሪም ፓን ጫማ ይመረጣል ሪም ፓን ጫማ የናንተው ነው እየጣፈጠኝ የሚደረግ ድንቅ ጫማ መቋረጥ ያጋጥሞት ይሆን በዚህስ ችግር ተሰምቶት ይሆን ዛሬ ግን አንድ ነገር እንጠቁሞ መብራት ቢጠፋም በጨለማ እግሮትን ወደ አገኙ ታቅጣጫ ይሳቡት ሪምፓ ጫማ ወደ ግራም ወደ ቀኝም ወደ ፊትም ወደ ኋላም ሊደረግ የሚችል ፍሪ ሳይዝ 4x4 የሆነ ድንቅ ጫማ ነው ሪምፓ ጫማ ለተስተካከለ የሰውነት እድገት ሪምፓ ጫማ ይመረጣል ሪምፓ ገለመን የምናምን ብለህ ስታስተውቅ ነበር 4 ሰዓት ላይ ገዘቸው 4x10 ላይ ቀልጧል ጫማ ሰማ አንድ ነገር ልንገር ከፒያሳ እስካስኮ ድረስ እኮ ያልሰፈው ሊስትሮ የለም በኔ ጫማ ጠልፍ ሁሉ ነው የተማረበት በጫማዬ ላይ ማለት ነው እኔ በገዛው ገንዘብ መጠቀም ነበረብኝ አንተ ግን ብለህ እንደ ዋይ ዋይ ስትለይ ነበር አይደለም እኔ መሰል ስለ ጫማው እንኳን መናገር ይችላል ለመሰላችሁ በባለ ቤቱም አትፈረዱ እኔ በቀ ራሱ ጨሄው የእንጀራ አባቴን ስጋ ነው እንላችሁ ጫማው የሚሰራበት ሀገር ራሱ እዛም የሚሰራበት ሀገር ሄድኩኝና እዛ ሀገር በሪዎቹ ቆዳቸው ፒውር ቆዳ አይደለም ራሳቸው በሪዎቹ ሴንቴቲክ ናቸው ወላ የታ ሀገር ነው ደሞ ምንድነው በሬ ደሞ ከመቾ ወዲ ነው ሴንቴቲክ ሆኖ ምን እኔ ወላቹ የውነቴ ነው ማለት የእንጀራ አባቴን ስጋ እነዚህ ፈረንጆች ምንም አይሰሩት ነገር አላቸው የሚገርም እኮ አሁን ቆዳቸውን እንትን ፕላስቲክ ሰርጀሪ ያስደረጉ ይለ ለበሬዎቹ ቸውም የእንሰሳ መብት ተከራካሪ ነን የሚሉ ሰዎች አሉ እና እነሱ እንዳለ በሬዎቹን ተቀላለ ሰልጀሪ እንዲሆኑ ፈቅረውላቸው አሁን እዛ ሀገር ያሉት በሬዎች በሙሉ ሰልጀሪ ናቸው ፕላስቲክ ሰልጀሪ ናቸው በዚህ ምክንያት ነው በጣም ይቅርታ አድርጉልኝ ወደዚህ ሀገር ስታመጣው እኮ ቢያንስ ጥራት ያለው ማግኘት አለብን እኮኛ እና ምን ምን አርግትልኛላችሁ አሁን በቃ ይወራታ ኳሊቲ ያለው ጫማ ደረጃውን እየጠበቀ አመጡም ለሁን ሁለት ጎረምሶች እኮ ይዘው ሊቀጠቀጡኝ ነበር እኮ ነውር ነው ነውር ነው ደባ ሴንቴቲክ ነው ጫማው ቀለጠብኛል አሁን አው እንት መናገር አጣጥና ደምጆች ጋር የደረጃችሁ ነው እምንድነው እኔ አነ በዚህ በጫማ ጉዳይ እኮ ያው መከራችንን በለ ሁለት ጎረምሶች ይወዛ እዚህ ጋር አግኝተው ሊመቱኝ ለዚህ ለማይረባ ክፍያ እንዴ እንትም ቢላ ሁለት እኮ ናቸው የቻይና ጫማ ሸጥ ደሞ ነው የሆነኝ እኮ ቴሌቪዥን ላይ ሚጥሚጣ መስዬ እየተቀመጥኩ እንዴ ራስን የምትታየው እንዴ በጣም እንጂ ሪምፓል ክብራ ምን አልከኝ ደሞ እኮ እንዴ ለኔ ለክብሬም ጥሩ አይደለም ተውት እኔንም አደጋ ደርሶብኛል እንደዚህ በጥይት ሲያሳድዱ ሁለት ግን አንድ ላይ ሊሰፉት ነበር ስለጫማው ተውት አሁን ስለዳቴው ማስተዋቂያ ነው ከዛ በፊት ግን ስለማስተዋቂያ አሰራር አንዳንድ መንግራችሁ ነገር አለ ማስጨብጣችሁ ነገር አለ እላሱ ማስተዋቂያ ማለት ንግድን ከገንዘብ ጋር የሚያገናኝ ትልቅ ድልድይ ነው በተለይ ደግሞ ኤሌክትሮኒክስ ሚዲያ አድማጩም ሆነ ተመልካቹ ስለ እቃው በተነሳ ቁጥር የእኔነት የባለቤትነት ስሜት እንዲሰማው ማድረግ ፈረንጆች ምን ይላሉ መሰለ ግራፊካል ፎርስ ይሉታል ግምት ያስፈልገዋል ግምት ደግሞ ሶርት ኦፍ ኤግዛጀሬሽን ይሉታል ዊቼቨር ዌቨር ማቴቨር ዌቨር ስለዚህ አጋም ማጋነን አለባችሁ ዳቲዮ ማለት ፍቅር ነው ትላላችሁ ዳቲዮ ህይወት ነው ዳቲዮ ሁሉም ነው ዳቲዮ አቅምን ይመልሳል በሉ እንደ ኦአርኤስ ማለት ነው ያስ በቃ ማለት ነው ዳቲዮ ማለት ፕሮቲን አለው ፋት አለው ቫይታሚን አለው አሚኖ አሲድ አለው ሁሉም ነገር አለው ዩሪክ አሲድ አለው ባሉት ማጋነን ነው ማጋነን ነው ለልት ዲያና የተጣጣችሁ መጠጥ ነው ነፍሷን ይማርና ባሉት ማጋነን ዋናው ማጋነን ነው ይሄ ማስተዋቂያ ማለት ግነት ነው የሚፈልገው ማለት ስለዚህ ስለ ሄዳ ዳቲዮ ማለት ምን ግንዛቤ ያስፈልገናል ለምን ማለት እንዲ መነሻ ያለው ለምሳሌ ተመሰረተበት አመተ ምህረት መቼ ነው በጤንነት ሁኔታ ማለት በማን ነው እቅና የሰጠው ምናምን መቼ ተመረተ መቼ ማን ነው ተጠቃሚው ለማን ነው ለየትኛው ህብረተሰብ ክፍል ነው የሚያገለግለው ምናምን የሚለው ነገር ይቻላል እሺ ይቻላል ዳቲዮ ከነ ጆኔከርና ከነ ኳይት ሆርስ ጋር የነበረና የተመሰረተ መጠጥ ነው ግን በለስላሳ መጠጥ ነው አፈንግጦ ይወጣ
Very good. Charlotte!
Very good. Doro mata. Excellent. Hello, sir. Very good, very nice. Hello. Excellent. Very good. Excellent, nice. Nice advertisement. አረኒ ወዲን ከበደ አረኒ ተጫጫኒ እነስ ምን ስሜት አልተሰማኝ እነስ በእነስ እንዴ ቤት ነው እንዴ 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 አልተቻለ አረኒ ወዲያ ተዱ ወይ ሰማይ ተገባ በጣፈኝ እንዴ ነው ምትለው ወይኔ ወይኔ ዳቲዮ እየጣፈጠ ይጠጣል ወይኔ ወይኔ ባክ ካሪ ካቲ ካራ አንቀላቀለ ተጣጣ አረ አይደለም አሮሪ ተቃጠልኩኝ አሮሪ ተቃጠልኩኝ ወይኔ ዳቲዮ ጉድ ሰራ ዳቲዮ ማለት ንጹህ ነገር ነው ዳቲዮ ወይኔ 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 ተገለባ በቃ የተን አይ ዳቲዮ አረ ተቃጠልኩኝ አሮሪ ታቲዮ አረ ተቀጠልኩኝ አረ ምን ነው ምን ነው ታቲዮ ምን ነው ምን ነው ምን ነው ምን ነው ታቲዮ